የፌዴራሉ መንግስት ከተነጋ በደረሰው ስምምነት መሰረት ስምምነት ያልተደረሰባቸውን አካባቢዎች በህገ መንግስታዊ መልኩ ይፈታሉ በሚል ስምምነት መደረሱን ነግሮናል። ይሁንና አካባቢዎቹ ማለትም ወልቃይትና ራያ የፌዴሪ ህገ መንግስት ከመጸደቁ በፊት ወደ ትግራይ ክልል የተካተ በፖለቲካ ውሳኔ የተካለሉ ናቸው። በሁለቱ አካባቢዎች የሚኖረው ህዝባችን በማንነቱ እንዲከበርለት፣ ባህሉ እንዲበለጽግ፣ በቋንቋ ልጆችን እንዲያስተምር እና እንዲዳኝ እንዲሁም አስተዳደሩም በማንነት ከሚቀርበው የአማራ ህዝብ አስተዳደር ጋር እንዲሆን ከሶስት አስርት ዓመታት በላይ በሰላማዊ መንገድ ሲታገል ኖሯል። ህገ መንግስታዊ ራስን በራስ የማስተዳደር መብቱ ተደፍቆ ማንነቱ ተፍቆ የኖረውን ወገናችን በኃይል በትግራይ ክልል በሚተዳደርበት ዘመን ሁሉ ጅምላ ፍጅትና ማፈናቀልን ጨምሮ የማያባራ ግፍ ሲደርስበት ኖሯል። የቅርቡን ብናስታውስ እንኳን የማይካድራ ጭፍጨፋ በኢትዮጵያ ሰብአዊ መብቶች ሪፖርት ጭምር ማንነት ተኮር ጭፍጨፋ መሆኑ ተረጋግጧል። ይህ በሆነበት ሁኔታ እነዚህን አካባቢዎች በመስዋዕትነታቸው ያረጋገጡትን አንጻራዊ እፎይታ ላላስፈላጊ ክርክርና ሙግት በሚዳርግ መልኩ ስምምነት መድረሱን እንዴት ያዩታል? አመሰግናለሁ። ከወልቃይት ጋር በተያያዘ ላነሱት ጥያቄ ብዙ አነባለሁ፣ ብዙም ሰማለሁ። ወልቃይትን በሚመለከት የሚነገሩ ሽረባዎች፣ ሴራዎች፣ ኮንስፓይረሲስ ብዙ ሰማለሁ። የኢትዮጵያ መንግስት በእነዚህ ሽረባዎች ውስጥ እጁ የለበትም። የወልቃይት ህዝብ እንዲገነዘብ የምንፈልገው የሚወራው የሚናፈሰው አሉባልታ ውስጥ የኢትዮጵያ መንግስት እጁ የለበትም። እኛ ደቡብ አፍሪካ ይሄድ ነው ወልቃይት ወደ አማራ ይሁን ወደ ትግራይ ይሁን የሚለውን ለመወሰን አይደለም። የፕሪቶሪያው ሳሚትም ይሄን ለመወሰን ስልጣን የለውም። ምን አገባውና ነው ኢትዮጵያ መሬት እዛ ሂድ እዚህ ሂድ የሚለው? እኛ እዛ ሄድ ነው እንዴት ሰላም አመተን በንግግር ችግሮቻችን እንፍታ ለማለት ነው። ለምን ወልቃይት ተስቦ እዛ ውስጥ እንደሚገባ አላውቅም። ወልቃይት ብቻ እኮ አይደለም፣ ሰሜን ሸዋ ላይ ኦሮሚያና አማራ ጥያቄ አላቸው፣ እሱም ደቡብ አፍሪካ ሂድ። ሲዳማና ወላይታ ብላቴ ጥያቄ አላቸው፣ እሱም ደቡብ አፍሪካ ሂድ። እኛ ስራ ላይ የለንም፣ ልምምድ የለንም። ቦታው አይደለም የተስማማ ነው። በኢትዮጵያ ህግና ስርዓት ይፈጸም ነው። ከህገ መንግስት በፊት ነው የተወሰደው፣ በጉልበት ነው የተወሰደው ላሉት የኔ ፍላጎት ያ ስህተት እንዳይደገም ነው። ዛሬ በጉልበት ነገ ታገሰ በጉልበት ከሆነ ዘላቂ ሰላም አያመጣም። ወልቃይት ብንፈልግም ባንፈልግም የተወላገደ አማርኛ፣ የተወላገደ ትግረኛ የሚናገር የሁለቱ ህዝቦች ድልድይ የሆነ ህዝብ ነው። ሁለቱም ቋንቋ የሚናገር የተጋባ የተዋለደ ህዝብ ነው። ወልቃይቴነት ሁኖ አትንኩብኝ ያለው እንጂ ከእንግዲህ በኋላ ትግራይ የሚባል ጋር አልገናኝም አልነጋገርም አላለም። አይችልም ቢልም ይህም በህግና በስርዓት ብንፈጽም ለወልቃይት ይጠቅማል፣ ለአማራ ይጠቅማል፣ ለትግራይ ይጠቅማል። የሚጎዳው ነገር የለም። በህግና ስርዓት እንፈጽም የሚለውን ነገር ከብዙ ተንኮል ጋር ማያያዝም አስፈላጊ አይደለም። እርስዎ እንዳሉት ነው። እዛ አካባቢ ጥያቄ ረዘም ላለ ጊዜ ነበረ። ለዛ ብለን ነው ኮሚሽን ያቋቋም ነው ከዚህ ቀደም ገልጫለሁ። አሁንም ያንም የነበረን አቋም በህግ አግባብ በምክክር በውይይት ይፈታ የሚል ነው። ይሄ ማንንም ይጎዳል ብዬ አልገምትም። ውጤቱን በጋራ እናያለን። ዋናው ፍላጎት ግን ዘላቂ ሰላም ለማምጣት ንግግር ያስፈልጋል። እርስዎም እንደሚያውቁት ግን የተሰጣቸውን ስራ በትክክል የማይሰሩ ሰዎች የፌዴራል መንግስት እያሉ ብዙ ሽረባ እንደሚሰሩ እናውቃለን። ሂደቱን ላለማበላሸት ነው ዝም ያልነው። ሂደቱ መስመር ከያዘ በኋላ ለህዝብ ግልጽ እናደርጋለን። ስራውን መስራት አለበት። እያንዳንዱ ዞን፣ እያንዳንዱ ወረዳ ተንጠልጥሎ ፌዴራል ምናምን ሳይሆን ስራውን መስራት አለበት መሬት ላይ ያለው። ያን ካደረገ ሌላው ጉዳይ እዳው ገብስ ነው፣ ብዙ የሚያስቸግር አይደለም። ሁለተኛ ሁላችሁም የትግራይ ህዝብ ህዝባችን ነው፣ ትግራይና ህዝብና ቲፒኤልኤፍ አንድ አይደለም ስንል ኖረናል። አይደለም በየሚዲያው በየአደባባዩ ህዝባችን ነው፣ በእምነት በታሪኩ ከኛ ጋር ነው ብለናል። አሁን የትግራይ ህዝብ ከፍላጎቱ ውጪ ከእሳቤ ውጪ ችግር ላይ ሲወድቅ ሲራብ ሲደክም እኛ ካልደረስንለት ማን ይደርስለታል? እኛ ካላገዝነው ማን ያግዘዋል?
ተጎዳኮ ተቸገረኮ የሚታይ ነገር ነው። ግዴላችሁ ስናሸንፍ ማግናናመስ መሆን ጥሩ ነው። ስናሸንፍ ግራውንድድ መሆን ጥሩ ነው። ህዝባችን ከመቸገር በደግነት ብናግዝና ህይወት ብናተርፍ ምንም ጥፋት የለውም። ከዚህ ቀደም እኛ ቲፒኤልኤፍ እና የትግራይ ህዝብ አንድ አይደለም ስንል ተሳስተቻል አንድ ነን አሉ። አሁን ደግሞ ውይይት ሲኬድ ቲፒኤልኤፍ አልተወያየም እንትና ተወያያሉ። ትክክለኛ የሆነው ሐሳብ ነው። ቲፒኤልኤፍ እና ትግራይ አንድ አይደለም። ብልጽግና እና ኢትዮጵያ አንድ አይደለም። ብልጽግና የሚደግፉ ኢትዮጵያውያን አሉ፣ የሚቃወሙ ኢትዮጵያውያን አሉ። አብን የሚደግፉ አማሮች አሉ፣ አብን የሚቃወሙ አማሮች አሉ። ኢዜማንም እንደዚሁ። አንድ ህዝብ በጅምላው የኔ ብቻ ነው ማለት አይቻልም። የትግራይ ህዝብ ግን ሰላም ፈላጊነቱን ወታደሮቻችሁን ባሉበት ቦታ ሁሉ ተረጋግጧል። እንደሰማችሁት ዛሬ ወታደር ነፍሰ ጡር ያዋልዳል፣ የአርሶ አደር ማሳ ያርሳል፣ ኮሽሮና ውሃ ይሰጣል። ይሄንን ወታደር ነው ያጠቃ ነው ብሎ የትግራይ ህዝብ ይናገራል። ይሄን መቀጠል ያለበት ይሄ መልካም ነገር አይበለሻሽም ወይ? ስለ ነገ ማንም ሰው ጋራንቲ ሊሰጥ አይችልም። እኛ ግን ዛሬም ነገም በተቻለ መጠን ለሰላም ታምነን መትጋት አለብን ብለን ነው መወሰን ያለብን እንጂ ምን እንደሚመጣ ከወዲሁ መናገር ያስቸግራል። እና ድርድሩ በጣም ጥሩ ነገር ነው። ስምምነቱ በጣም ጥሩ ነገር ነው። ፍሬያማ ውጤታማ እንዲሆን መደገፍ ያስፈልጋል። ሌላውንስ ተመካክረን ተወያይተን ተነጋግረን ተደማምጠን ፈር እናስይዘዋለን የሚል ዘላቂ ሰላም በሚያመጣ አግባብ ብናይ መልካም ይመስለኛል።